ልብ ሊሏቸው ይገባሉ የሚሏቸውን ነጥቦች ያጋሩን በ2014 የ12ተኛ ክፍል ፈተና የዩኒቨርሲቲ መግቢያ ውጤት ያመጡ ተማሪዎች ናቸው ያልመጣላቸው ተማሪዎች ትምህርት ከሆነ ኢንትረስታችሁ ትምህርት ከሆነ ትምህርትን ከሆነ መከተል የምትፈልጉት አሁንም ቻንስ አላችሁ አንደኛ ው የተሰጣቸው ቻንስ አለ አንድ አመት ተምረው ዛሬ ውጤት ካመጡ ፍረሽማን መግባት ይችላሉ ሌላ ደግሞ ትምህርት ካልሆነ ኢንትረስታችሁ ሌላ ከሆነ እሱንም መከተል እና እስከ መጨረሻው ድረስ ከተከተላችሁ የምችሉትን ነገር ሁሉ ካረጋችሁ የግድ በማትሪክ ወይ በትምህርት ብቻ አይደለም ሰክሰስል መሆን የሚቻለው እና ጠንክራችሁ እስከሰራችሁ ድረስ የምትፈልጉትን ነገር ታገኛላችሁ የመምህራኖቻቸው ድጋፍ ከፍተኛ እንደነበርም ያነሳሉ ተና እንዳይሰረቅ ስድስት ቀን እዛ ያቆዩን ምናምን አሪፍ ነው ግን ደግሞ ይሄ ሁሉ እንዳንኮራረጅ ፈተናው እንዳይሰረቅ ነው ግን በአንድ ሩም ውስጥ ሁሉም ሰው የአንድ ትምህርት ቤት ነበረ ወያን ትምህርት ቤት ሶስት ሩም ምናም ሊይዝ ይችላል ግን በአንድ ሩም ውስጥ ኦልሞስት ሁሉም ጋር የአንድ ትምህርት ቤት ተማሪ ነው የነበረው እና እሱ ትክክል አይደለም